የእግዚአብሔር ቃል በሁለተኛ ነገሥት ምዕራፍ 2 ቁጥር 21 ላይ እንዲህ ይላል ከዚያም ወደ ውሃው ምንጭ ሄዶ ጨው ጣለበትና እግዚአብሔር እንዲህ ይላል ይህን ውሃ ፈውሻለሁ ከእንግዲህ ወዲያ ለሞት ምክንያት አይሆንም ምድሪቱንም ፍሬ እንዳትሰጥ አድርጋትም አለ በፊት ይሰራ የነበረ ሕያው ጌታ መንፈሱ ዛሬም እርሱ ቀብቶ ባስነሳቸው ባሪያዎች ይሰራል እግዚአብሔር አምላክ ያን እንደተናገረው ዛሬም በጨው ብዙ ታምራቶች ሲደረጉ የብዙዎች ምስክርነትን አይተናል አኔ ሲሄድ ጆአ አሟታ ጨው ከዚ ጀርኩት ከዛ ያንን ጨው ጆ ላይ ነሰነስኳት ከዚ ተነስተ አይታየም እብጠቱ በዚህ መሃል ውሃ ቋጠረ እዛ ሲቋጥር ነይ ጨው አደርጋል እግዚአብሔር ስራ ይሰራል ይፈጽማል እንደቃሉ አልኩና አረኩት ከዛ ነስኪ ብዬ በሻሸን ያሰርኩላት ነስኪ ዲልሽ እንዴት ሆነ ብዬ ሳያት ፈረጠ የመጀመሪያ ልጅ ተታመማለች ቢያንስ በየሁለት ወሩ በየ ይዚያቱ ተወድቃለች ስትወድቅ ደማነስ ላይ ይሏታል ሁሌ ተወድቃለች ግን ምንም ለውጥ የለም እንደ ስልስ ነገር ምግብ ሰርቼ ከዚህ ወሰርኩ ጨው ነብዬ በዛ ሰራርቼ ይላት ይልኩላት በላች እንግዲህ በየ3 ወሩም ሳይሞላ ነው የምትወድቀው አሁን ግን ይሄው 7 ወሯ ነው መውደቅ ለምን የለ ሐሙስ ነሐሴ 13 2013 ዓመተ ምህረት ከማለዳው አንስቶ ሙሉ ቀን በጨው የሚጸልይበት እግዚአብሔር አምላክ በባሪያው ተጠቅሞ ድንቅና ታምራት የሚደረግበት ልዩ ጊዜ ነው ማንኛውም አይነት መራራነት ያለባችሁ ሁሉ የመረረባችሁ ነገር የሚጣፍጥበት ልዩ ጊዜ አድራሻችን ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ሐሙስ ነሐሴ 13 ሙሉ ቀን በዚያን ዕለት እግዚአብሔር ለምድራችን ቀብቶ ያስነሳው ነብይ ደረሰ ላቀው እናንተን በታላቅ መገለጥና ቀባት ያገለግላል ሁላችሁም ተጋብዛችኋል